ጤና ስጥልኝ ተመልካቾቼ፣ ዛሬ ደግሞ የምሰራላችሁ ክትፎ ነው። ይሄን የመሰለ ስጋ እቺን ስጋ ክትፍ ክትፍ አረግና፣ መቼም እንደ ክትፎ ቀላል ነገር የለም ቶሎ የሚደርስ። አሁን ቀጥታ ወደ ስራው ገባለሁ፣ አብረን እንከታተለው። ክትፎ ስንሰራ እንግዲህ ብዙ ጊዜ ጓንት ማድረግ ጥሩ ነው። እኔ እመርጣለሁ ያለ ጓንትም መስራት ይቻላል። ይኸው እንደምታዩት እንዲህ የሚያምር ስጋ ነው። አሁን መጀመሪያ ከተፍ ከተፍ አድርግና በስስ በስሱ አድርጌ ከትፌ፣ ከዛ በኋላ እዚ ያደርግና ለምሳሌ ያህል ይህን ልክ እንዴት ነው ድቅቃ እንዲልልን ማለት ነው። በእጅ ምን ከትፎ ከሆነ ሰንጠቅል ቀጫጭን አድርገን ከትፈዋለን። አርገን ይህን ደግሞ አዟዙረን ማለት እንደዚህ ስንከትፎ ምንም የተያያዘ ስጋ አይኖርም። በዛ ላይ ድቅቅ አርገን መክተፍ እንችላለን። እንዲህ እያደረግን እጨርሳለሁ። ጊዜያችሁን ለመቆጠብ ከትፌ ነው የምንገናኘው። አሁን ይህንን ድቅቅ አርጋታለሁኝ እንደገና ለማሳየት ያህል እጃችሁን ተጠንቅቃችሁ። የክትፎ ዋና ስራው ከተፋው ላይ ነው። ሁላችንም እንደምናውቀው በማሽንም ተጠንቅቀን ልንከትፎ እንችላለን። ይህን እያዘጋጀሁላችሁ ላናግራችሁና እንድታውቁት የምፈልገው የኮሚዩኒቲ ፔጅ ላይ በየቀኑ ጥያቄና መልስ አቀርብላችኋለሁ። የኔ አቋም በተመለከተ የመጽሐፍ ቅዱስን ቃል አምናለሁ። እናም በኮሚዩኒቲ ፔጄ ላይ በየቀኑ ለማቀርብላችሁ አዳዲስ የምርጫ ጥያቄዎች ብዙዎች እየተሳተፋችሁ ነው። እናንተም ያልተሳተፋችሁ ብትኖሩ ከታች የማርቲ ኤ የሚለውን አረንጓዴ፣ ቢጫ፣ ቀይ ስትጫኑ ከዛም ደግሞ ምርጫ ይመጣላችኋል። ሆም፣ ቪዲዮ፣ ፕሌይሊስት ካለ በኋላ ኮሚዩኒቲ የሚላለ እሱን ስትጫኑ በየቀኑ የማቀርብላችሁን ጥያቄዎች ማየት ትችላላችሁ። ጥያቄዎቹንም አንባችሁ እንድትመልሱ እጋብዛችኋለሁ። ይኸው እንዲህ ከትፌ አዘጋጅቻለሁ። በጣም እንደምታዩት ቆንጆ ስጋ ነው፣ ጥርት ያለ። አሁን ወደ ማቀላቀሉ ገባለሁ። አሁን ሳደርግ የምታዩኝ ጣባይ ላይ ውሃ የማደርገው የሞቀ ውሃ ነው። በደንብ እንዲሞቅልኝ በማለት ነው። ክትፎውን ከሰራ በኋላ ክትፎ በአንድ ጊዜ እንዳይረጋ ጣባው ማስቀመጫው ሙቅ እንዲሆንልኝ ነው። ግን ጣባችን ቅባት የጠጣ ከሆነ እንደዚህ ከማድረግ ይልቅ በኦቨን ውስጥ ማሞቅ እንችላለን። ጣባችን በጣም በቅባት የጠገበ ከሆነ ሙቅ ውሃ ስናፈስበት ያ ቅባትን የመጥፋት ባህሪ ስለሚኖረው መጀመሪያ የክትፎ ቅቤና ኮረሪማውን አንድ ላይ አቀላቅለዋለሁ። አሁን እሳቱን በጣም ቀንሸዋለሁኝ። ዋናው የቅመሙ የኮረሪማው ቃና ወደ ቅቤውም እንዲወጣ ነው። መጀመሪያ ኮረሪማ ብቻ ነው የምጨምረው። ጨውም በኋላ ነው የምጨምረው። በኋላ ከሚጥሚጣው ጋር አብሬ ነው የምጨምረው። የሚጥሚጣው ጨው ራሱ ብዙ ነው ባይሰርፍ እና አሁን ወይ ጓንት አርገን በጓንት በደንብ አርገን እናዳርሰዋለን፣ ወይም ደግሞ እንደዚህ እያደረግን ቅቤውን ምጥጥ እንዲያደርግ እናደርጋለን። ይሄ እንግዲህ ጥሬ ክትፎ ነው የምሰራው። ለብ ያለ ክትፎ ከፈለግን እሳቷን ትንሽ ጨመር እናደርግና እንደዚህ እናዳርሰዋለን ማለት ነው። አሁን ቅመሙ በሙሉ ተዳርሶልኛል። ትንሽ ጨው ነስነስ አድርጋለሁኝ። ትንሽ በኋላ ቅምሼ መጨመር ይሻላል እንዳይበዛብኝ። ሚጥሚጣ እንደዚህ በተን በተን እናደርግበታለሁኝ። አሁን እንዲሁ ቀጥላለሁ። እሳቱ በጣም ሎ ላይ ነው የማደርገው። እንዲህ አድርጌ አዳርሰዋለሁ። ቅቤ የምንወድ ከሆነ እዚህ ላይ በደንብ አድርገን ጨመር ማድረግ እንችላለን። ግን በኋላ ስለምጨምር አሁን አነሳ አድርጌ ነው የጨመርኩት።
እኔ በትንሹ ማድረግ ስለፈለኩ ነው። ብዙ ጊዜ የሚታየው ቅቤው ነው፣ ግን ቅቤ ብዙ ስላለው ክትፎ ቆንጆ ነው ማለት አይደለም። የኮረሪማው መጠን ሁሉ እኩል መዳረሱ የስጋው አከታተፍ የሚጥሚጣው የጨው መስተካከል ያ ሁሉ ነው እና አቀራረቡ ወሳኝ ነው። አሁን አቀራረብ ነው። መጀመሪያ ልቅመሰው ጨውን መስተካከሉን ሚጥሚጣውን በጣም ልዩ ዋው ጣባይን ውሃውን አፍሼ አድርቄዋለሁ። ከታች ትንሽ ቅባት አያችሁ፣ ሞቅ ያለ ስለሆነ በጣም ቆንጆ ሙቀት አለው እና ቅቤው ርግት አይልም እንደምታዩ። አሁን እዚህ ላይ አረግና ክትፎዬን ያዘጋጀሁትን ክትፎ በማንኪያው ጀርባ እየገፋው ያረግና እያስተካከልኩ ያርጋለሁ። ያው ከስር ቅቤ ያለው እንግዲህ ያረግነው ወደ ጎን ይወጣል። በዚህ ላይ አንዳንዱ ቃሪያ ጋር መቅረብ የለበትም የሚል እምነት ያለው ሰው አለ። እኔ ግን ማቀው ከቃሪያ ጋር ሲቀርብ ነው። ቃሪያውን ካልፈልጋችሁ ምንም መጨመር ማያስፈልግም። እንደዚህ ሰካ ሰካ ለውበት ነው። ራሱ ክትፎም ውብ ነው። እንደዚህ እንደዚህ ተደርጎ ሲቀርብ ነው የማቀው። እዚች እናረግና ጨረስን ማለት ነው። በዚች ላይ ትንሽ ቅቤ ከፈለግን ቅድም እንዳያችሁት አላበዛሁም እና ቅቤ ጨምርበታለሁ በላዩ ላይ። እንዲህ ሲደረግ ወዲያው አይረጋም፣ አያችሁት አይደለም? አይረጋም፣ በጭራሽ አይረጋም። ለምን? እቃው ሙቅ ነው፣ ክትፎውም ሙቅ ነው። የዛሬው ቪዲዮዬን በዚህ ላይ ጨርሳለሁ። ሰላም ለሁላችሁ ይሁን። በኮሚኒቲ ፔጅ እንገናኝ። ደህና ቆዩኝ።